ሃይ ሰላም ብያለሁ እንተዋወቅ ሀብታሙ ለገሰ እባላለሁ በሐረማያ ዩኒቨርሲቲ የቢዝነስ እና ኢኮኖሚክስ ኮሌጅ በኢኮኖሚክስ ትምህርት ክፍል በመምህርነት ነው ማገለግለው ከዛሬ ጀምሮ በዚህ ሀብታሙ በኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናላችን የተለያዩ የቢዝነስ እና ኢኮኖሚክ ኮርሶችን የምንለቅ ነው የሚሆነው ለዛሬ የምንጀምረው ለፍሬሽማን በተዘጋጀው ኢንትሮዳክሽን ቱ ኢኮኖሚክስ ነው የሚሆነው ማለት ነው ነገር ግን በዚህ ቻናል ማይክሮኢኮኖሚክስ ማክሮኢኮኖሚክስ ኢኮኖሜትሪክስ እንዲሁም የስታቲስቲካል ሶፍትዌር ፓኬጆችን የስታታ የኢቪው እና ሌሎች ሶፍትዌሮችንም የምናይ ነው የሚሆነው በተለይ ደግሞ ለቢዝነስ እና ኢኮኖሚክስ ተማሪዎች ለኢኮኖሚክስ ለአካውንቲንግ ለማኔጅመንት ለቢዝነስ ማኔጅመንት ባንኪንግ ኤንድ ፋይናንስ ፓድም እና ሌሎችም ዲፓርትመንቶች የሚሆኑ ኮርሶችን በዚህ ቻናል ለቃነን ነገር ግን ኢንትሮዳክሽን ቱ ኢኮኖሚክስ ለሁሉም ለፍሬሽማን ተማሪዎች እንዳለ ኮመን ኮርስ እንደመሆኑ መጠን ለሁሉም የዩኒቨርሲቲ ፍሬሽማን ተማሪዎች በሚያገለግል መልኩ አዘጋጅተን ነው ማለት ነው እዚህ ዩቲዩብ ላይ ወይ ደግሞ ቻናል ላይ የምንለቀው ስለዚህ ለዛሬ የምንጀምረው በኢንትሮዳክሽን ቱ ኢኮኖሚክስ ነው ሁላችሁም እንደምታውቁት ኢንትሮዳክሽን ቱ ኢኮኖሚክስ ኮመን ኮርስ ነው ለሁሉም ተማሪዎች ለፍሬሽማን ተማሪዎች የሚሰጥ ኮርስ ነው ሞሼ ደግሞ ለዚህ ኮርስ ያዘጋጀው ሞጁል አለ ስለዚህ ቤዝ የምናደርገው እዛ ሞጁል ላይ ነው ስለዚህ በየትኛውም ኢትዮጵያ ውስጥ ያለ ዩኒቨርሲቲ ላይ የምትገኙ ተማሪዎች የምትጠቀሙት የኢኮኖሚክስ ማቴሪያል ከዚህ ፕሬዘንቴሽን ጋር ቀጥታ ግንኙነት ያለው ነው የሚሆነው ይጠቅማችኋል ብዬ አስባለሁ ስለዚህ ኢንትሮዳክሽን ቱ ኢኮኖሚክስ ኮርስ ጀመርን ማለት ነው በዩቲዩባችን ምንድነው ይሄ ያሁኑ ፕሬዘንቴሽን የሚይዘው በዚህ ፕሬዘንቴሽን we'll discuss about definitions of economics መጀመሪያ ዲፋይን እናደርጋለን ኢኮኖሚክስ ራሱ ምንድነው ዲሲፕሊኑ ስለምንድነው የሚያጠናው የሚለውን and then we'll discuss about rationals of economics why we have a discipline called economics what is the rationale to have a distinct discipline called economics የሚለውን እናያለን ለምንድነው ኢኮኖሚክስ የሚባል አንድ አዲስ ዲሲፕሊን የምናጠናው ራሽናሉ ምንድነው እንዴት ነው የተፈጠረው ዲሲፕሊኑ የሚለውን እናያለን and then we'll discuss about scope and methods of analysis in economics right so ሁሉም ዲሲፕሊን የየራሱ ስኮፕ አለው የየራሱ ከቨር የሚያደርገው ኤሪያ አለና ኢኮኖሚክስ ላይም ያን ያለ ሜተድስ ኦፍ አናሊሲስም እናያለን ኢኮኖሚክስ ላይ ያሉት ሜተድስ ኦፍ አናሊሲሶች so ሁሉም ዲሲፕሊን ሁሉም የትምህርት አይነት የየራሱን ቲዮሪ ፎርም ማድረግ ይፈልጋል ያን ደግሞ ፎርሙሌት ለማድረግ የየራሳቸው ሜተድ አለ ስለዚህ ኢኮኖሚክስ ላይም የምንጠቀማቸው ሜተዶች አሉ እነሱን እናያለን ማለት ነው ስለዚህ በዚህ በመጀመሪያው ፕሬዘንቴሽናችን እነዚህን ነው የምናየው ማለት ነው የሚቀጥሉትን ደግሞ በሚቀጥለው ፕሬዘንቴሽን እናያለን በ3 ወይ በ4 ፕሬዘንቴሽን ቻፕተር 1 እንጨርሳለን ቻፕተር 2 ቻፕተር 3 ያን ሁሉንም ቻፕተሮች ከቨር እናደርጋለን ማለት ነው የመጀመሪያው የሚሆነው ጥያቄ ነው ለምትከታተሉን ተማሪዎች have you ever heard anything about economics yes of course እንደምትሉ እርግጠኛ ነኝ ሁላችንም በሶሻል ሚዲያ በሜንስትሪም ሚዲያ በመንላቸው በቴሌቪዥን በሬዲዮ በጋዜጣም ጭምር ስለ ኢኮኖሚ እንሰማለን ስለ ኢኮኖሚ ሰው ይጨነቃል ስለ ኢኮኖሚ መንግስት ይጨነቃል ስለ ኢኮኖሚ ዓለም ታላላቅ ድርጅቶች ይጨነቃሉ ስለዚህ ስለ ኢኮኖሚ እንሰማለን ማለት ነው no one will escape from economic issues ማንም ሰው ከኢኮኖሚክ ኢሹ ውጪ ሊሆን አይችልም ከኢኮኖሚ ኢሹ ገለልተኛ ሊሆን አይችልም ስለዚህ ስለ ኢኮኖሚክስ ሁሉ ጊዜ እንሰማለን ስለዚህ ምንድነው ኢኮኖሚክስ what is the definitions of economics right so the word economic comes from Greek phrases who it means the one who manage a household ስለዚህ ቃሉ የመጣው ከግሪክ ነው አብዛኞቹ ቃሎች ከግሪክ ነው የተገኙት ኢኮኖሚክስ ላይ ያሉ ስለዚህ ይሄም ከግሪክ ነው የመጣው ማለት ነው it means the one who manage household ነው household ማለት a group of people who live under the same shelter ነው በአንድ ጥላ ስር የሚኖሩ ሰዎች ማለት ነው ኢኮኖሚክስ ላይ ብዙ ጊዜ household የሚለውን ለኮንሱመር ለሚለውንም ለመተካት እንጠቀምበታለን ነገር ግን ጥሬ ቃሉ a group of people who live under the same shelter መሆኑን እናውቃለን ማለት ነው but currently this is not the working definitions of economics and ቀጥታ የምንቀበለውና የምንጠቀምበት አይደለም አሁን it is advanced የሆነ ዴፊኒሽኖች አሉና እነሱን ነው ኮንሲደር የምናደርገው ልክ እንደ ሌሎቹ ዲሲፕሊኖች
ፋዘር ኦፍ ኢኮኖሚክስ ብለን የምንጠራው አደም ስሚዝ ነው። ለምሳሌ ሂስትሪ ላይ ፋዘር ኦፍ ሂስትሪ ሄሮዶተስ እንደምንለው ኢኮኖሚክስ ላይ ደግሞ ፋዘር ኦፍ ኢኮኖሚክስ አደም ስሚዝ ነው የምንለው። ለምንድን ነው አደም ስሚዝ የምንለው? he published a book called an inquiry to the nature and causes of wealth of nation in 1776. A number of scholars publish economic related issues, right, before Adam Smith, but Adam Smith touched almost major core elements of economics. So we consider Adam Smith as a father of economics. ስለዚህ አሁን አደም ስሚዝን ነው እንደ ፋዘር ኦፍ ኢኮኖሚክስ አድርገን እንደ ኢኮኖሚክስ አባት አድርገን የምንቆጥረው ማለት ነው። ኢማጂን ዓመተ ምህረቱ 1776 ነው። ምናልባት ያገኘሁት ኢሜጅ ይሄ ነው የአደም ስሚዝ ከ1723 እስከ 1790 ድረስ ነው የኖረው። በጣም የሚገርም መጽሐፍ ነው የጻፈው ኢንኩሪ ቱ ዘ ኔቸር ኤንድ ኮዝ ኦፍ ዌልዝ ኦፍ ኔሽን። ቃላቶቹ ትንሽ ያው ጊዜውም ረዘም ያለ ስለሆነ ቃላቶቹም ትንሽ ጠጠር ያሉ ናቸው። ነገር ግን ያልነካው የኢኮኖሚክ ኮንሴፕት ያላየው ያልዳሰሰው ኢሹ የለም። ምናልባት ከኛ ሀገርም የመጀመሪያ ኢኮኖሚክ ነክ የጻፉ ሌሎች ሰዎች አሉ። እነሱን እንግዲህ ምናልባት ወደፊት የምናያቸው ይሆናል። ነጋድራስ ገብረሕይወት ባይከዳኝን ሌሎችንም የምንነካቸው ይሆናል። with regards to the definitions of economics, again there is no one single universally accepted types of definition for economics. and common የሆነ ሁሉንም የሚያግባባ በሁሉም ዘንድ የተቀባይነት ያለው ሲንግል አንድ ብቻ ነጠላ የሆነ የኢኮኖሚክ definition የለም። different scholars define economics from different perspectives. some of them define it from welfare perspective, some of them define it from wealth perspective, some of them define it from scarcity or limited resource perspective, the remaining from growth and development perspective. ስለዚህ በተለያየ መንገድ ኢኮኖሚስቶች ኢኮኖሚክስን ዲፋይን ያደርጉታል። ሁሉም ደግሞ ትክክል ናቸው ከየራሳቸው ፐርስፔክቲቭ አንፃር ማለት ነው። ስለዚህ አንድ ዩኒቨርሳሊ አክሴፕትድ የሆነ ኮመን የሆነ ይሄ ነው በቃ ሌላ ዴፊኒሽን የለውም ብለን የምንዘጋው ዴፊኒሽን የለንም። but the most commonly accepted types of definition ግን አለ አብዛኛው የሚስማማበት በጋራ የምንስማማበት ይሄ ብቻ ነው ብለን ሊሚት አናደርግም። ግን በጋራ የምንስማማበትና ኮመን የሆነ working definition for economics አለን ማለት ነው። እሱም የሚለው economics is social science of course which studies about efficient allocations of scarce resource so as to attain maximum fulfillment of the unlimited human needs. ደግሞአለሁ economics is a social science which studies about efficient allocations of scarce resource so as to attain maximum fulfillment of unlimited human needs, right? so እዚህ ጋር ምንድነው ያለና ብዙ ጊዜ ኢኮኖሚክስን ሰዎች የሚያስቡት ከመስገብገብ ጋር ከመቆጠብ ጋር ከመስቆንቆን ጋር ነው የሚያያዙት። but ትክክለኛው ዴፊኒሽን ግን ያለም it is all about efficient allocations of scarce resource to attain maximum fulfillment, right, of the unlimited human needs. it's better to say what the unlimited human wants ብንል እንደውም የተሻለ ነው። so as economics is a science of choice, it studies how people choose to use scarce resource or limited productive resources to produce various commodities, right? ስለዚህ ኢኮኖሚክስ ስንል መስገብገብ መቆጠብ መንቆንቆን አይደለም, right? it is all about efficient allocations of scarce resource, efficient allocations of limited resources so as to attain maximum fulfillment of the unlimited human needs ነው ማለት ነው። ይሄን in detail ደግሞ በሚቀጥለው ሰብሴክሽን ላይ rationals for having a discipline called economics የሚለውን ዲስከስ እናደርግ የምናየው ይሆናል። so 1.2 is rationals of economics. So there are two fundamental factors that provide the foundation for the field economics. economics የሚባለው ዲሲፕሊን እንዲፈጠር ኢኮኖሚክስ የሚባለው ሳብጀክት ማተር እንዲኖር ያደረገ ሁለት ፋክቶች አሉ። የመጀመሪያው human material wants are unlimited. የሰው ልጅ የማቴሪያል ወንቱ unlimited ነው። በነገራችን ላይ እዚህ ጋር want ነው እያልን ያለ ነው። አንዳንድ ጊዜ ኮንፊውዝድ ይሆናሉ ተማሪዎች ሌሎችም ሰዎች want እና need መካከል ልዩነት አለ, right? want ስንል ስፔሲፊክ ነው፣ need ስንል ጀነራል እና ቤዚክ ነው። ለምሳሌ ኒዳችን ፉድ ሊሆን ይችላል, right? ፉድ ሊሆን ይችላል። ዋንታችን ግን ስጋ ሊሆን ይችላል፣ ሽሮ ሊሆን ይችላል፣ ጎመን ሊሆን ይችላል, right? ስፔሲፊክ ነው ማለት ነው። so human material want is unlimited. ለምሳሌ ዛሬ በእግሩ የሚሄድ ሰው ዊሽ የሚያደርገው ጫማ እንዲኖረው ነው።
ጫማ ሲያገኝ ደግሞ ምናልባት ሞተር ሳይክል እንዲኖር ሊሆን ይችላል ወይ ደግሞ ብራንድ ጫማ ደግሞ ሲያገኝ ሞተር ባይክ እንዲኖር ሊፈልግ ይችላል ሳይክል ከዛ ደግሞ መኪና እንዲኖር ዲማንድ ሊያደርግ ይችላል መኪና ደግሞ ሲያገኝ ወይ ደግሞ መኪና ያለው ሰው ደግሞ ዲማንድ የሚያደርገው ወይ ብራንድ መኪና ነው ብራንድ መኪና ደግሞ ካለው ፐርሰናል ጀት እንዲኖር ይፈልጋል human material want is unlimited black inch 14 black color 14 inch TV ካላችሁ ዲማንድ የምታደርጉት ምናልባት ከለር ቲቪ እንዲኖራችሁ የኢንቹ ሳይዝ እንዲሰፋ ነው right so the human want is unlimited on the other hand economic resources are limited or they are scarce right so ፍላጎታችን ገደብ የለውም unlimited ነው ያንን ለማሟላት የሚያስፈልገን ኢኮኖሚክ ሪሶርስ ግን ሊሚትድ ነው ስኬርስ ነው right በሁለቱ መካከል ምን አለ ማለት ነው there is paradox our want is unlimited but the economic resources that are used to fulfill our wants are limited right so there is paradox and in order to reconcile these paradoxes we have a discipline called economics right we have a discipline called economics ስለዚህ ኢኮኖሚክስን የምንማረው የሰው ልጅ ፍላጎት unlimited ነው ኢኮኖሚክ ሪሶርስ ደግሞ ሊሚትድ ነው ስለዚህ ሁለቱን ባላንስ ለማድረግ ኢኮኖሚክስ የሚባለው ዲሲፕሊን ያስፈልገናል ማለት ነው right ለዚህ ነው ኢኮኖሚክስ የምንማረው so economic resource scarce ባይሆን ኖሮ human want unlimited ባይሆን ኖሮ ኢኮኖሚክ ዲሲፕሊን አይኖርም ነበር ለማለት ምናልባት ልንደፍር እንችላለን በእርግጥ ሌሎች ነገሮችም አሉ ግን በዋናነት ኮር ግን ይሄ ነው human want unlimited ነው ኢኮኖሚክ ሪሶርስ ደግሞ ስኬርስ ነው ሊሚትድ ነው right ሁለቱ ደግሞ ይጋጫሉ ስለዚህ ሁለቱን ለማስታረቅ ሪኮንሳይል ለማድረግ we have a discipline called economics so the basic economic problem is about scarcity and choices since there are only limited amount of resources available to produce unlimited amounts of goods and services we desire right እስካሁን ስንል የነበረው ነገር ነው ዲዛይር የምናደርገው want የምናደርገው wish የምናደርገው እንዲኖር ብዙ ነው ያለው ኢኮኖሚክ ሪሶርስ ደግሞ ትንሽ ነው ስለዚህ መምረጥ አለብን ማለት ነው ለምሳሌ እናንተ ሁለት ጫማ መግዛት ፈልጋችሁ ሁለት let's say ፑማ እና ናይክ ብራንድ ያላችሁ ሁለት ጫማ መግዛት ፈልጋችሁ ኪሳችሁ ውስጥ ያለው 1000 ብር ነው የናይክ ዋጋ 1000 ብር ከሆነ የፑማ ዋጋ 1000 ብር ከሆነ ሁለቱንም መግዛት አትችሉም ሁለቱንም ለመግዛት 2000 ብር ያስፈልጋችኋል ከሁለቱ አንዱን ነው የምትገዙት ማለት ነው right then what are you going to do you are going to choose right among the two brands of shoe ልክ እንደዛ ነው ማለት ነው so the basic economic problem is about scarcity and choice since there are only limited amount of resources available to produce a limited amount of goods and service we desire we have to choose right so those economics is a study of how human beings make choices to use a scarce resource as they seek to satisfy their unlimited wants ስለዚህ ኢኮኖሚክስ ምንድነው የሚያጠናው ማለት ነው ሰዎች እንዴት አድርገው ምርጫን ኢኮኖሚክ የሆነ ምርጫን እንደሚመርጡ ነው right economics is a study of how human beings make choice to use a scarce resource ያላቸውን ሊሚትድ የሆነ scarce የሆነ ሪሶርስ ተጠቅመው እንዴት ማክሲመም ፉልፊልመንት የሚሰጣቸውን ነገር ለመምረጥ ጥረት እንደሚያደርጉ ነው የሚያሳየው ማለት ነው የሚያደርጉባቸውን መንገዶች ለማድረግ የሚከተሏቸውን ፕሮሲጀሮች ነው የሚያሳየው ማለት ነው 1.3 scope and methods of analysis in economics ነው scope and methods of analysis in economics ነው so ስለ ኢኮኖሚክስ ነው እያወራን ያለ ነው ስለዚህ ስለ ኢኮኖሚክስ እናወራ ኢኮኖሚክ የሚሸቱ ስኮፖችን እንደሚያይ ደግሞ በዛው መንገድ ማየት አለብን ስኮፖቹ ከስኮፑ መውጣት የለበትም ጤና ከሆነ ስለ ጤና ነው የሚያየው ሌላ ዲሲፕሊን ሶሺዮሎጂ ከሆነ ሶሺዮሎጂ ነው የሚያየው በእርግጥ ዲሲፕሊኖች እርስ በርስ ኢንተግሬት ያደርጋሉ እርስ በርስ ይገናኛሉ አንዱ ከአንዱ ጋር ቶታሊ አይነጠልም በተለይ ደግሞ ኢኮኖሚክስ ስለዚህ ኤኒዌይስ ስኮፕ አለን at same time ደግሞ ሜቶድ ኦፍ አናሊሲስ ኢን ኢኮኖሚክስ አለን ማለት ነው ስለዚህ እዚህ ታይትል ስል ሁለት ሰብሴክሽኖች አሉ first we are going to discuss about scope of economics and then we'll discuss about methods of analysis in economics right so let's start from scope of economics so the scope of economics is expanding rapidly and has become including a vast range of topics and issues right so currently there are different branches of economics health economics አለ political economics አለ
ፋይናንሻል ኢኮኖሚክስ አለ፣ ናቹራል ሪሶርስ ኤንቫይሮንመንታል ኢኮኖሚክስ አለ፣ ኢንተርናሽናል ኢኮኖሚክስ አለ፣ ሞኔታሪ ኢኮኖሚክስ አለ፣ ዲቨሎፕመንት ኢኮኖሚክስ አለ፣ ራይት ኢኮኖሚክ ፖሊሲ አናሊሲስ አለ። በጣም ብዙ አይነት ብራንች ኦፍ ኢኮኖሚክስ አለ። ዌልፌር ኢኮኖሚክስ አለ፣ ቢሄቪራል ኢኮኖሚክስ አለ፣ ትራንስፖርት ኢኮኖሚክስ አለ፣ ኢነርጂ ኢኮኖሚክስ አለ። ስለዚህ ኢኮኖሚክስ የማይገባበት የለም። there are different branches of economics, but on the basis of element of analysis, right? On the basis of element of analysis, economies can be categorized into two, that is microeconomics and macroeconomics. As the name simply indicates, right? Micro means small or mini, macro means large, big or aggregate, right? ስለዚህ በሁለት ይከፈላል ማለት ነው። በእርግጥ አሁን የሞሼው ካሪኩለም ላይ እና ሞሼ ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን ያዘጋጀው ሞጁል ላይ እና ዋናዎቹ ትልልቆቹ መጽሐፎች ላይ ባይኖርም ሜሶ ኢኮኖሚክስ የሚባልም አሁን አዲስ የመጣ አለ። ኮምቢኔሽን ኦፍ ዘ ቱ ማይክሮ ኤንድ ማክሮ ኢኮኖሚክስ። በነገራችን ላይ እነዚህ ብራንቾቹ እየሰፉ ነው የሚሄዱት። ቅድም ሜንሽን ያደርኳቸው ለምሳሌ ዲቨሎፕመንት ኢኮኖሚክስ፣ ኢንተርናሽናል ኢኮኖሚክስ፣ ፖለቲካል ኢኮኖሚክስ እያልኩ ሜንሽን ያደርኳቸው። ለምሳሌ አሁን በቅርቡ ኮሮኖሚክስ የሚል አዲስ መጥቷል። ኮሮኖሚክስ ከኮቪድ-19 ጋር የተያያዙ ጥናቶችን ከኢኮኖሚ ጋር ያላቸውን ኢምፓክት የሚያይ ራሱን የቻለ አንድ ዲሲፕሊን ነው ማለት ነው ኮሮኖሚክስ፣ ራይት። ልክ እንደዛ የሰፋ ይላል። ልክ ብራንች ኦፍ ኢኮኖሚክስ ኦን ዘ ቤዝ ኦፍ አናሊሲስም በዋናነት ማይክሮ ኤንድ ማክሮ ኢኮኖሚክስ ነው፣ ራይት። ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ፣ ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ። ነገር ግን አሁን ቅድም እንዳልኳችሁ ሜሶ ኢኮኖሚክስ የሚባል ኮምቢኔሽን ኦፍ ዘ ቱ ማይክሮ እና ማክሮን የያዘ አዲስ አለ። ግን በዚህ ላይ ፎከስ የምናደርገው ማይክሮ እና ማክሮ ኢኮኖሚክስ ላይ ይሆናል ማለት ነው። ሌትስ ሲ ዜም ዋን ባይ ዋን። Microeconomics is the study of individual, household and firms behavior in decision making and allocations of resources. ስለዚህ ማይክሮ ላይ ኤምአይ ነው ራይት። ማይክሮ ሚኒ ስሞል ብለን ለመያዝ ልንጠቀምበት እንችላለን። is the study of individuals and households and firms behavior in decision making and allocations of resources. ስለዚህ ኢንዲቪጁዋል ላይ ፎከስ ያደርጋል። ሃውስሆልድ ላይ አንድ ስፔሲፊክ ፈርም ላይ ምናልባት ደግሞ አንድ ኢንዱስትሪ ላይ ራይት a group of firms which produce homogeneous or identical products ሊሆን ይችላል። እነዛ ላይ ፎከስ የሚያደርግ ነው ማይክሮ ኢኮኖሚክስ ስንል። when it comes to macroeconomics, it deal with the effects and consequences of the aggregate behaviors of all decision making units in certain economy ነው ራይት። ለምሳሌ ማይክሮ ኢኮኖሚክስ ላይ ስለ ፕራይስ ልናወራ እንችላለን። ፕራይስ ኦፍ ሜቢ ብሬድ ልናወራ እንችላለን ራይት። ማክሮ ኢኮኖሚክስ ላይ ግን ስለ አንድ አይተም ዋጋ ወይ ደግሞ ስለ አንድ አይተም ፕራይስ አናወራም። ስለ ኑሮ ውድነት ነው የምናወራው፣ ስለ ኢንፍሌሽን ነው የምናወራው ማለት ራይት። ማይክሮ ኢኮኖሚክስ ላይ ምናልባት ስለ አንድ ፋሚሊ ኢንከም ልናወራ እንችላለን ራይት፣ ሃውስሆልድ ኢንከም ልናወራ እንችላለን። but at macro level we are going to talk about the national income right, or we are going to talk about GDP, GNP and the likes. እነዚህ ነገሮች ነው የምናየው ማለት ነው። So macroeconomics deals with the effects and consequences of the aggregate behavior of all decision-making units in a certain economy. In other words, it is an aggregative economics that examines the interrelations among various aggregates, right? The determinations and the cause of fluctuations in them, right? It looks at the economy as a whole, at aggregate level, right? It tries to see the large pictures of the economy. Right, the large pictures of the economy. Well, in the case of microeconomics, household level, individual level, firm level ነው የምናየው። ማክሮ ስንል ግን አግሪጌት ነው ራይት፣ አግሪጌት ነው። ስለዚህ ኮሙሌቲቭ ኢፌክቶችን ነው የምናየው። የተለያዩ ዲሲዥን ሜኪንግ ዩኒቶች ኢኮኖሚ ላይ የሚያሳድሩትን ጫና ነው የምናየው ማለት ነው። በማክሮ ኢኮኖሚክስ አግሪጌት ነው ማክሮ ኢኮኖሚክስ። ወይ ማይክሮ ስንል ስፔሲፊክ ነው፣ አት ኢንዲቪጁዋል ሌቭል፣ ሃውስሆልድ ሌቭል፣ ፈርም ሌቭል እያልን ነው ማለት ነው የምናየው። ስለዚህ ከዚህ ኮርስ በኋላ በተለይ ቢዝነስ እና ኢኮኖሚክስ ተማሪዎች ማይክሮ ኢኮኖሚክስ ራሱን ችሎ አንድ ኮርስ ነው፣ ማክሮ ኢኮኖሚክስ ደግሞ ራሱን ችሎ ሌላ ኮርስ ነው። አንድ ግን መዘንጋት የሌለብን ነገር ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ ለየብቻ ብናጠናቸው አንደኛው ግን አላለኛው ምንም ነው ራይት። they are kind of complementary ናቸው ራይት። complementary like you left and right shoe የቀኝና የግራ እግራችሁ ጫማ ያህል ማለት ነው። 70 የግራ እግር ጫማ በሰጣችሁ ምን ጥቅም አለው? ቀኝ እግር ከሌለው ራይት። 80 የቀኝ እግር ጫማ በሰጣችሁ ምን ጥቅም አለው? ግራ እግር ከሌለው።
ሶ ማይክሮኢኮኖሚክስ እና ማክሮኢኮኖሚክስ እንደዛ ናቸው። አንደኛው እንደ ቤዝ ይጠቅማል። በተለይ ማይክሮኢኮኖሚክስ ለማክሮኢኮኖሚክስ ቤዝ ነው፣ መሰረት ነው፣ መነሻ ነው። ስለዚህ አንዱ አላንዱ ምንም ጥቅም የለውም። በማክሮ ሌቭል የሚወጡ ፖሊሲዎች አዘንዶ በዘዴ የሚፈጸሙት አት ማይክሮ ሌቭል ነው፣ ራይት? አት ማይክሮ ሌቭል ስለሆነ ሁለቱ እርስ በርስ የተሳሰሩ ናቸው ማለት ነው። ሁለተኛው ሰብሴክሽን ላይ ገብተናል። 1.3 ቀደም ያየነው ስኮፕ ኤንድ ሜተድስ ኦፍ አናሊሲስ ነው፣ ራይት? ሜተድስ ኦፍ አናሊሲስ ደግሞ ሁለት አለ። አንደኛው ፖዚቲቭ ኤንድ ኖርማቲቭ አናሊሲስ አለን። ሁለተኛው ደግሞ ኢንዳክቲቭ ኤንድ ዲዳክቲቭ ሜተድስ ኦፍ ሎጂካል ሪዝኒንግ ነው። ስለዚህ ከመጀመሪያው እንጀምር። ፖዚቲቭ ኤንድ ኖርማቲቭ አናሊሲስ፣ ራይት? So economies can be analyzed from two perspectives, positive economics and normative economics. So when say positive economics, it is concerned with analysis of factors and attempt to describe the world as it is, right? ሁኔታውን ያለውን ነገር ፋክቱን ሪያሊቲውን እውነታውን ማስቀመጥ ነው ፖዚቲቭ ኢኮኖሚክስ ስንል፣ ራይት? ፖዚቲቭ ኢኮኖሚክስ ለምሳሌ ስንት ዓመታችሁ ነው ብዬ ብጠይቃችሁ 20 22 23 ብላችሁ ትነግሩኛላችሁ። that's a fact, right? that is positive ኢኮኖሚክስ። ያው ኤጅ ኢኮኖሚክስ እንትን አይደለም፣ በርግጥ የሚሆንበት ወይ አለ እንደ ቫሪያብል እንጠቀመው እንችላለን ሪሰርች ስንሰራ፣ ግን አሁን የተጠቀምነው ላለንበት ኤግዛምፕል ባይሆንም ነገር ግን ፋክት ነው፣ ራይት? ሶ positive economics it is concerned with analysis of factors and attempt to describe the world as it is ያለውን ነገር ማስቀመጥ ማሳየት ነው። and tries to answer the question what was ምንድነው የነበረው ከዚህ በፊት ሪያሊቲ ነው፣ ፋክት ነው፣ ራይት? ስቲል ከዚህ በፊት ሀፕን ያደረገ ነገር ቢሆንም ፋክት ነው። what is currently ምን እየሆነ ነው አሁን ያለው ፋክት and what will be in the future ምንድን ነው የሚሆነው። so it does not judge a system as good or bad, better or worse። ፋክቱን ማስቀመጥ ነው እንጂ ይሄ ነገር ትክክል ነው ትክክል አይደለም መጥፎ ነው ጥሩ ነው አንልም። ፖዚቲቭ ኢኮኖሚክስ ላይ፣ ራይት? ፖዚቲቭ ኢኮኖሚክስ ላይ our intention is to describe the world as it is, to state the fact as it is, right? without any value judgment። ጥሩ ነው አንልም መጥፎ ነው አንልም፣ እንደዚህ ነው አንልም እንደዛ ነው አንልም፣ እንደዚህ መሆን አለበት አንልም፣ እንደዚህ መሻሻል አለበት አንልም። ፋክቱን ብቻ ማቅረብና ማሳየት ነው ማለት ነው የፖዚቲቭ ኢኮኖሚክስ ዋና ስራ። ሶ ኤግዛምፕል ለመስጠት ያህል the current inflation rate in Ethiopia is 24% ልንል እንችላለን፣ ራይት? በእርግጥ አሁን 24% ኤግዛክትሊ አይደለም፣ ልዩነት አለ። ለጀነራል ኢንፍሌሽን ነው በእርግጥ ይሄ። ፉድ እና ነን ፉድ አይተም ኢንፍሌሽን ሊከፋፈል ይችላል። እሱን እንግዲህ ማክሮ ኢኮኖሚክስ ላይ ደግሞ እናወራለን። ኤኒዌይስ this kinds of statement the current inflation rate in Ethiopia is 24% ካለ that is positive economics። ትክክል መሆንና አለመሆኑን ይሄን ነገር የምናውቀው በምንድን ነው? by checking the fact, by looking back the fact, right? or the reality. Poverty and unemployment rate are the biggest problem in Ethiopia ልንል ይችላል፣ right? it is positive statement, positive economics, right? So these statements are all concerned with real factors and information, right? እንደውም information የሚለው ጋር እንደውም ፎከስ ማድረግ እንችላለን፣ right? information, real factors and information. So any disagreement on positive statement can be checked by looking into factors. ለምሳሌ የመጀመሪያውን ስቴትመንት አሁን ከዚህ ጋር ብንወስድ the current inflation rate in Ethiopia is 24% ቢል አንድ ኢኮኖሚስት፣ somebody else ደግሞ no it is 42 ቢል፣ right? then ምን አለ ማለት ነው? ዲስአግሪመንት አለ ማለት ነው በሁለቱ ኢኮኖሚስቶች መካከል። ሰው እንዴት ነው የሚፈታው? by checking the fact, by looking back the fact, right? this is how we can solve disagreements on positive statements, right? positive statement። ሁለተኛው ኖርማቲቭ ኢኮኖሚክስ የምንለው ነው፣ right? ኖርማቲቭ ኢኮኖሚክስ። ሶ ኖርማቲቭ ኢኮኖሚክስ ላይ ቫልዩ ጀጅመንት አለ። ጥሩ ነው መጥፎ ነው እንደዚህ መሆን አለበት፣ ሪኮሜንዴሽን ሰጀሽን አለ ማለት ነው፣ right? አለ ማለት ነው። So normative economics it deals with the questions like what ought to be or what the economy should be, right? what should be or what ought to be suggestion አለው ማለት ነው፣ right? suggestion አለው recommendation አለው ማለት ነው። So it evaluates the desirability of alternative outcomes based on one's value judgment about what is good and what is bad, right? what is good and what is bad. So subjective ነው ማለት ነው, right? it is subjective in nature because it evaluates the desirability of alternative outcomes, right? based on one's value judgment about what is good and what is bad. so scientifically proof የምናደርግበት ወይ ደግሞ disagreement ሲኖር
ፋክቱን ወደ ኋላ ተመልሰን ቼክ የምናደርግበት አይደለም ማለት ነው። ኖርማቲቭ ኢኮኖሚክስ ስንል ቫልዩ ጀጅመንት አለው፣ ፐርሰናል ኦፒኒየን አለው፣ ሳብጀክቲቭ ነው ባይ ኔቸር። እንደዚህ አይነት ችግሮች አሉት። ለምሳሌ አሁን ለምሳሌ ኮቪድ-19 አንድ ሰው ከመያዙ በፊት ምንድነው ማድረግ ያለበት ብትሉ መከተብ ነው አይደል ያለበት? መከተብ አለበት። አንዳንድ ጥንቃቄዎች መውሰድ አለበት። ከክትባት ደግሞ ካላችሁ ወይ ጆንሰን ነው ወይ ደግሞ አስትራዜኔካ የሚባለውን ነው ወይ ደግሞ ያው ሳይንስ ሰው ስላልሆንኩኝ ብዙ ላላቅ እችላለሁ። ስለዚህ ግን የታወቁ ክትባቶች አሉ። 3ም ሆኑ 4 ሆኑ። ስለዚህ የጤና ባለሙያዎች ከነዛ ውስጥ አንዱን ነው ኤግዛክትሊ የሚሰጧችሁ። አንዱን ብቻ መርጠው ነው የሚሰጧችሁ። ኢኮኖሚክስ ላይ ግን እንደዛ አይደለም። ለተመሳሳይ ኢኮኖሚክ ፕሮብሌም የተለያዩ ኢኮኖሚስቶችን ብትጠይቋቸው የተለያየ አይነት መልስ ነው የሚሰጧችሁ። ዴስቲኔሽናቸው አንድ ነው። መድረስ የሚፈልጉበት ቦታ አንድ ነው። የሚሄዱበት መንገድ ግን የተለያየ ነው። ራይት? የተለያየ ነው። ለምሳሌ አንድን ሀገር ኢንፍሌሽን ወይ ደግሞ የኑሮ ውድነት እያስቸገራት ነው ብላችሁ ሞኔታሪ ኢኮኖሚስቶችን ብትጠይቋቸው፣ ክላሲካል ኢኮኖሚስቶችን ብትጠይቋቸው፣ ካይኔዥያን ኢኮኖሚስቶችን ብትጠይቋቸው የተለያዩ የኢኮኖሚክ ስኩል ኦፍ ቶቶች ናቸው። እነዛ ግሩፕ ውስጥ የሚመደቡ ሰዎችን ብትጠይቋቸው የሚሰጧችሁ መልስ የተለያየ ነው። የሁሉም ዓላማ አንድ ነው። የኑሮ ውድነቱን መቀነስ፣ ኢንፍሌሽኑን ማረጋጋት ወይ መቀነስ። የሚሄዱበት መንገድ ግን የተለያየ ነው። right? ኖርማቲቭ ስቴትመንትም እንደዛው ነው። so it evaluates the desirability of alternative outcomes based on one's value judgment about what is good and what is bad. So in these situations, since normative economics is loaded with judgments, what is good for one may not be the case for the other. ለአንደኛው የሚጥመው ለሌላው ላይጥመው ይችላል። right? ለአንደኛው ትክክል ነው ብሎ ያሰበው መፍትሄ ለሌላኛው ትክክለኛ መፍትሄ ላይሆን ይችላል። So normative analysis is a matter of opinion, right? And subjective in nature, which cannot be proved or rejected with reference to factors. ስለዚህ ምን ማድረግ አለብን? ለምሳሌ ፖዚቲቭ ኢኮኖሚክስ ላይ ዲስአግሪመንት ካለ ወደ ኋላ ተመልሰን ፋክቱን ቼክ አድርገን ሶልቭ እናደርገዋለን። ኖርማቲቭ ኢኮኖሚክስ ላይ ዲስአግሪመንት ካለ ለምሳሌ ኢትዮጵያ ውስጥ አሁን ብዙ የፖለቲካ ፓርቲዎች አሉ አይደል? እነዚህ የፖለቲካ ፓርቲዎች የተለያየ የኢኮኖሚ ፕላን አላቸው። ሁሉም ዓላማቸው ኢትዮጵያን ማሳደግ ሊሆን ይችላል። right? ነገር ግን ኢትዮጵያን ለማሳደግ የሚጠቀሙበት የኢኮኖሚ ፕላን የተለያየ ነው። ሶ ምን እናደርጋለን? እንዴት ነው ምን መርጠው ከነዛ ውስጥ? ሶ the solution is going to be voting. ስለዚህ ምርጫ ይዘጋጅና በምርጫ ነው የምንመርጣቸው። ምክንያቱም መቅመስ አይቻልም፣ right? ቴስት ማድረግ አይቻልም፣ ፋክቱን ወደ ኋላ ተመልሶ ማየት አይቻልም። ስለዚህ ሰዎቹ ፕሮፖዛላቸውን ያቀርባሉ፣ ከዛ ቮት ነው የምናደርገው ማለት ነው። vote ነው የምናደርገው። So examples of normative economics, the poor should not pay tax, right? ለምሳሌ ድሃዎች ታክስ መክፈል የለባቸውም። ምናልባት የኢንካም ኢንኢኳሊቲን ለመቀነስ ሊሆን ይችላል። right? በሰዎች መካከል ያለውን የገቢ ልዩነት ለማጥበብ ለመቀነስ ሊሆን ይችላል። female ought to be given job opportunities. ለሴቶች የስራ እድሎች መስጠት አለባቸው፣ መፈጠር አለባቸው እንችላለን። ምናልባት ዲስክሪሚኔሽኑን ለመቀነስ ሊሆን ይችላል። ለሴቶች ተጨማሪ ድል ለመስጠት አፈርማቲቭ አክሽን ሊሆን ይችላል። right? ነገር ግን ሁለቱም ስቴትመንት ካያችኋቸው should ought የሚሉ ቃላቶች አሏቸው። right? so suggest እያደረጉ ነው ማለት ነው። recommend እያደረጉ ነው ማለት ነው። solution prescribe እያደረጉ ነው ማለት ነው። so any disagreement on normative statement can be solved by voting, as we said previously. positive statement ከሆነ by checking the fact ነው። right? but in the case of normative statement ኦፒኒየን ሳብጀክቲቭ ስለሆነ ኦፒኒየን ላይ ቤዝ ስለሚያደርግ ቫልዩ ጀጅመንት ስላለው በቮቲንግ ብቻ ነው ሶልቭ የምናደርገው ማለት ነው። ሌላኛው ሜትድስ ኦፍ አናሊሲስ ኢንዳክቲቭ ኤንድ ዲዳክቲቭ ሪዝኒንግ ኢን ኢኮኖሚክስ ይባላል። ኢንዳክቲቭ ኤንድ ዲዳክቲቭ ሪዝኒንግ ኢን ኢኮኖሚክስ ራይት። ሶ ኢንዳክቲቭን ካወቃችሁ ዲዳክቲቭን ለማወቅ ቀላል ነው። ቢኮዝ ዋን ኢዝ a mirror reflection of the other ወይ ደግሞ በግልባጩ ስታዩት አንደኛው መርዳት ይችላል። አንደኛውን ከተረዳችሁ ሌላኛውን መርዳት ከባድ አይሆንም። So the fundamental objective of economics, like any science, is the establishment of valid generalizations about certain aspects of human behavior, and these generalizations are known as theories. So almost ሁሉም ዲሲፕሊን የሆነ ቲዮሪ ዲቨሎፕ ማድረግ ነው right? የሚሰራ አፕላይ የምናደርገው ልንጠቀምበት የምንችል እውነታዎችን የሚያሳይ ቲዮሪ ዲቨሎፕ ማድረግ ነው right? ቲዮሪ ስንል by default we mean the simplified pictures of reality ነው right? the simplified pictures of the world reality ማለት እንችላለን። So economic theory provides the basis for economic analysis which uses logical reasoning. ስለዚህ ኢኮኖሚክ ቲዮሪን ፎርሙሌት ለማድረግ እንሞክራለን።
እንዴት ነው ፎርሙሌት የምናደርገው ግን ሎጂካል ሪዝኒንግ ሜትዶችን ተጠቅመን ነው ማለት right so there are two methods of logical reasoning that is inductive and deductive methods of logical reasoning inductive and deductive methods of logical reasoning just ቀለል ለማድረግ inductive ምንለው it is a movement from specific to general right from specific fact to general statement ከሆኑ specific factors ስብስብ ተነስተን አንድ ጀነራል የሆነ ቲዮሪ ዲቨሎፕ ስናደርግ that is inductive methods of logical reasoning already ደግሞ establish ከተደረገ ጀነራል ስቴትመንት ተነስተን already ደግሞ ዲቨሎፕ ከተደረገ ቲዮሪ ተነስተን የዛን ቲዮሪ ቫሊዲቲ አንድ ስፔሲፊክ ፋክት ላይ ስንሞክረው ደግሞ deductive methods of logical reasoning እንለዋለን ማለት ነው let's see them one by one the first one is inductive reasoning is logical methods of reaching at a correct general statement or theory based on several independent and specific correct statements right based on what based on several independent and specific correct statements in short it is the process of driving a principle or theory by moving from fact to theories or from particular to general economic analysis right ምናልባት እንደ ምሳሌ ልንወስድ የምንችለው ሪሰርች የሚሰራበትን መንገድ ሊሆን ይችላል ሪሰርች የሚሰራበትን መንገድ አሁን ሪሰርች ስንሰራ ኩዌስቸነር ሞልታችሁ ታውቁ ይችላልላችሁ ምናልባት ወይ ደግሞ እናንተ ሲኒየር ተማሪዎች እናንተ ሲኒየር ጓደኞቻችሁ ሪሰርች ሲሰሩ አይታችሁ ሊሆን ይችላል ኩዌስቸነር ያስሞላሉ ወረቀት ይበትናሉ አይደል ዳታ ይሰበስባሉ ሶ ሜቶዱም ያን ነው የሚያሳየው inductive methods involve the following step እና first one selecting problems for analysis መጀመሪያ ታይትል ትመርጣላችሁ አይደል ሪሰርች ሲሰሩ ፕሮብሌም ጋፕ ያለበት ታይትል መረጣችሁ ማለት ነው ሁለተኛ ላይ collection classification and analysis of data ነው ስለዚህ ዳታ ይሰበሰባል ለምሳሌ በኩዌስቸነር ሊሆን ይችላል የምትሰበስቡት ሶ ሰበሰባችሁ ያን ዳታ ከሰበሰባችሁ በኋላ በዛ በስፔሲፊክ ታይትል ላይ በዛ በስፔሲፊክ selected problem ላይ ከተሰበሰበ በኋላ ምንም ይደረጋል አናላይሲስ ይደረጋል right አናላይሲስ ይደረጋል and then establishing cause and effect relationship ሰራላችሁ between economic phenomena economic research ከሆነ የምትሰሩት ከዛ ቲዮሪ ዲቨሎፕ ታደርጋላችሁ ማለት ነው ለምሳሌ ፕራይስ እና ኳንቲቲ ከሆነ ዋጋና ኳንቲቲ ለምሳሌ ኳንቲቲ ዲማንድ ከሆነ ምንገዛው አማውንት ከሆነ ሶ ከተለያዩ ሰዎች ዳታ ተሰበስባላችሁ ማለት ነው right አበበ ጋር ትሄዳላችሁ ዋጋ ሲጨምር የምትገዛው አማውንት ይጨምራል ወይስ ይቀንሳል ይሰጣችኋል ዳታ በቀለ ጋር ትሄዳላችሁ right ሳምፕል ሳይዛችሁ የፈቀደው ያህል ሰዎችን ትጠይቃላችሁ ከዛ ያን ሰብስባችሁት የምታገኙት cause and effect relationship አለ ማለት ነው right price quantity demandን positively affect ያደርጋል price quantity demandን negatively affect ያደርጋል የሚል አይነት ስቴትመንት ታገኛላችሁ ማለት ነው obviously price quantity demandን negatively affect ያደርጋል የሚል ስቴትመንት ታገኛላችሁ right ስለዚህ price ሲጨምር quantity demand ይቀንሳል price ሲቀንስ ደግሞ quantity demand ይጨምራል ማለት ነው ዋጋ ሲቀንስ ለመግዛት የምንፈልገው አማውንት ይጨምራል ዋጋ ሲቀንስ ደግሞ ዋጋ ሲቀንስ ለመግዛት የምንፈልገው አማውንት ይጨምራል ዋጋ ሲጨምር ደግሞ ለመግዛት የምንፈልገው አማውንት ይቀንሳል right ይሄንን ቲዮሪ ዲቨሎፕ እናደርጋለን ምንነሳው ግን ከስፔሲፊክ ፋክት ነው right independent and specific correct statement ነው ከዛ ነው የተነሳ ነው ከዛ ቲዮሪ ዲቨሎፕ አደረግን this movement is called inductive reasoning from specific fact to general statement right from specific fact to theory development ስንሄድ ማለት ነው ወደኋላ ስንመለስ ደግሞ deductive reasoning እናገኛለን deductive reasoning is logical way of arriving at a particular or specific correct statements starting from correct general statement right deductive reasoning is logical way of arriving at a particular or specific correct statement starting from correct general statement so የሆነ general statement አለ ወይ ደግሞ theory አለ ያንን theory ወደ specific fact ለመሞከር ቫሊዲቲውን ቼክ ለማድረግ ስናመጣው deductive methods of reasoning እንላለን ኢኮኖሚክስ ላይ ሁለቱንም በደንብ አድርገን እንጠቀማለን so the theory may agree or disagree with real world and we should check the validity of the theory to fact by moving from general to particular right so ምናልባት ከዚህ በፊት ዲቨሎፕ የተደረገ ቲዮሪ ሊሆን ይችላል right ሁኔታዎች ተቀይረው ሊሆን ይችላል right ስለዚህ ይሰራል አይሰራም የሚለውን ሃይፖቴሲስ እናስቀምጣለን ኦሪጂናል ቲዮሪውን ከዛ ቴስት እናደርጋለን እውነት ይሄ ቲዮሪ ይሰራል ሪል so የሚሰራ ከሆነ በዛው ይቀጥላል የማይሰራ ከሆነ ደግሞ አዲስ ቲዮሪ ዲቨሎፕ እናደርጋለን so major steps in the deductive approach includes
ፕሮብሌም አይደንቲፊኬሽን ሲሚላር ነው። መጀመሪያ ቲዮሪ ዲቨሎፕ ልናደርግለት ያሰብነውን ነገር ፕሮብሌም አይደንቲፋይ እናደርጋለን። and then what specification of the assumptions, right? አሰምፕሽኖቹን እናስቀምጣለን። ስለ አሰምፕሽን ደግሞ እናወራለን ቀጣይ። ኢኮኖሚክስ ላይ አብዛኛው ነገር አሰምፕሽኖች አሉት። አስዩም የምናደርገው ያው ሲምፕሊፋይ ለማድረግ ነው፣ right? in real world things are dynamic። ሁሉም ነገር ዳይናሚክ ነው። ምንም የማይንቀሳቀስ ነገር የለም። ሁሉ ነገር ተንቀሳቃሽ ነው። ሁሉ ነገር ተለዋዋጭ ነው፣ right? ስለዚህ ለምሳሌ የአንድን ቫሪያብል ኢምፓክት ሌላ ቫሪያብል ላይ ያለውን ኢምፓክት ለማወቅ ሌሎቹን ባይ አሰምፕሽን ሪሜን ኮንስታንት ማድረግ አለብን፣ right? ሶ አሰምፕሽን በጣም ጥቅም አለው ማለት ነው ኢኮኖሚክስ። እሱን እናያለን። ኤኒዌይስ እዚህ ጋር ዲዳክቲቭ ሪዝኒንግ ላይ ሁለተኛው ስቴፕ ስፔሲፊኬሽንስ ኦፍ ዘ አሰምፕሽንስ ነው። ሶስተኛው ፎርሙሌቲንግ ሃይፖቴሲስ ነው። ሃይፖቴሲስ ፎርሙሌት እናደርጋለን፣ right? ምናልባት ቲዮሪው ይሰራል አይሰራም ሊሆን ይችላል። ሃይፖቴሲስ ፎርሙሌት እናደርጋለን and then testing the validity of the hypothesis። ከዛ ቴስት እናደርጋለን። የሚሰራ ከሆነ ያን ቲዮሪ አክሴፕት እናደርጋለን። የማይሰራ ከሆነ ደግሞ ሳይንቲፊካሊ ዲስፕሩቭ ስላደረግነው ሌላ ቲዮሪ ዲቨሎፕ እናደርጋለን፣ ወይ ደግሞ ሌሎች ሰዎች ደግሞ ሌላ ቲዮሪ ዲቨሎፕ እንዲያደርጉ ሪኮመንድ ልናደርግ እንችላለን ማለት ነው። ሶ ቴንክ ዩ ፎር ቱዴይ ዊል ስቶፕ ኦቨር ሂር። ለዛሬ እዚህ ጋር እናቆማለን። ያላችሁን ኮሜንቶች ጻፉልን። ምናስተካክላቸውን ምንጨምራቸውን ነገሮች ኢንፎርም አድርጉን። አዘ ኤንድ ኦፍ ዘ ዴይ የዚህ ሌክቸር አላማ እነዚህን ሰዓቶች እዚህ ቦታ ላይ ስፔንድ እያደረግን ያለንበት ምክንያት ለማገዝ እስከሆነ ድረስ እናንተን በሚያገዛችሁ መልኩ ኮሜንት መስጠት ትችላላችሁ። ቀጣይ ቪዲዮአችን የሚጀምረው ስኬርሲቲ፣ ቾይስ፣ ኦፖርቹኒቲ ኮስት ኤንድ ፕሮዳክሽን ፖሲቢሊቲ ፍሮም ታይፕስ ነው። ስለዚህ ከዛ ጀምረን ያሉትን እናያለን። ምናልባት ከአሁን በኋላ በሚኖሩ 2 ቪዲዮዎች ቻፕተር 1 እንጨርሳለን። ከዛ ቻፕተር 2 እንጀምራለን ማለት ነው። እስከ መጨረሻው ቻፕተር ድረስ በዚህ መንገድ እናዘጋጃለን። ቅድም እንዳልኩትኝ በኢንትሮዳክሽን ቱ ኢኮኖሚክስ ብቻ አንቆምም። ማይክሮ ኢኮኖሚክስ ይኖረናል፣ ማክሮ ኢኮኖሚክስ ይኖረናል፣ ኢኮኖሜትሪክስ ይኖረናል፣ ካልኩለስ ይኖረናል፣ ሊኒየር አልጀብራ ይኖረናል፣ ማቴማቲካል ኢኮኖሚክስ ይኖረናል። ሌሎችም የቢዝነስ ኮርሶችን በዚሁ ቻናል ይዘን እንመጣለን። ከእናንተ የሚጠበቀው ቪዲዮዎቹ ጥሩ ከሆኑ የሚጠቅሙ ከሆኑ ሼር ማድረግ፣ ለጓደኞቻችሁ ማካፈል እና ደግሞ ሰብስክራይብ ማድረግ ነው ማለት ነው። ቻናሉን ማበረታታት ነው የሚጠበቅባችሁ። አመሰግናለሁ። መልካም ጊዜ